አቶ በረከት ስምዖን እና አቶ ተደረገ ካሳ ለባህር ዳርና አካባቢው ከፍተኛ ፍርድ ቤት ያቀረቡት የዋስትና መብት ውድቅ ተደረገ። በሙስና ወንጀል ለረጅም ጊዜ ክስ ሳይመሰረት በስር መቆየታቸውን ምርመራው መጠናቀቁን የተጠረጠሩበት ወንጀል በቀላል እስር የሚያስቀጣና ዋስትና የማይስከለክል መሆኑን በመጥቀስ ተጠርጣሪዎቹ በዋስ እንዲለቀቁና ጉዳያቸውን ከማረሚያ ቤት ውጪ ሆነው እንዲከታተሉ ለፍርድ ቤቱ ጥያቄ አቅርበው ነበር። አቃቤ ሕግ በበኩሉ አቶ በረከት ስምዖንና አቶ ተደረገ ካሳ የተጠረጠሩበት ወንጀል ከ10 ዓመት በላይ ሊያስቀጣ የሚችል እንደሆነ ገልጿል። የዋስ መብታቸውን በሕጉ እንደሚከለከል በማስረዳትም ተከራክሯል። ጉዳያቸውን በማረሚያ ቤት ሆነው መከታተል እንዳለባቸውም አቃቤ ሕግ ጠቅሷል። ፍርድ ቤቱ የግራ ቀኙን ክርክር በመመርመር ግለሰቦቹ የተጠረጠሩበት ወንጀል ከባድና ከ10 ዓመት በላይ የእስር ቅጣት የሚያስከትል እንዲሁም የዋስትና መብትን የሚከለክል ሆኖ አግኝቻለሁ በማለት የዋስትና ጥያቄውን ውድቅ አድርጓል። የተጠርጣሪዎቹ የይግባኝ መብት የተጠበቀ መሆኑንም ፍርድ ቤቱ ገልጿል። ዘገባው የአማራ መገናኛ ብዙሃን ድርጅት ነው።